ሰላም ሰላም፣ እንዴት ናችሁልኝ? ውድ የቻናል ቤተሰቦች ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ያው ለመጀመሪያም ጊዜ መጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ያው ከላይ እንዳያችሁት ለየት ያለ የቂንጬ አሰራር ቡርጉል የሚባል የቱርክ ሀገር የሚሰራ ቆንጆ በጣም ጣፋጭ የሆነ የቂንጬ አሰራር ነው ይዤላችሁ የመጣሁት። ወደ አሰራሩ እንሄዳለን። እና እዚህ ጋር ያው ቂንጬ አለኝ። ቂንጬን ያው ብዙ መዘብዘፍ አያስፈልገውም። ውሃ ላይ አድርጌ አጥቦ ብቻ መጠቀም ይቻላል። እና እዚህ ጋር እንደዚህ ያው ውሃ ጨመር ያለውኝ ማለት ነው። እና ይሄንን ቂንጬ ነው የምጠቀመው። ያው በብዛት አብዛኛውን ሱቅ ያው ይሸጣል፣ በተለይ ቱርክ ሱቅ አይጠፋም። እና አንድ ራስ ሽንኩርት እንደዚህ ከትፌ አዘጋጅቻለሁኝ። ድስት አለ። ድስቴን እዚህ ጋር ዘይት ጨምሬ እስኪ ግል ጠብቀዋለሁ ማለት ነው። እዛ ሽንኩርቱን እንጨምራለን። በነገራችን ላይ ቱርኮች ምግባቸው በብዛት ይመሳሰላል ከኛ ጋር ስላችሁ፣ ያው ሽንኩርት አይጠፋውም። ሁሉም ምግባቸው ላይ እንደኛ ሽንኩርት አለና እዚህ ጋር የተጠቀምኩት ቃሪያ ነው። የፈረንጅ ቃሪያ የትልልቁ የለም፣ እሱን ነው። የከለሮቹን ቃሪያ ማለት ነው። ቀዩን የተጠቀምኩት በጣም ቆንጆ ቴስት ነው የሚያመጣብለት እና ብትጨምሩበት በጣም ተመራጭ ነው፣ በባዶ ከሚሆን ማለት ነው። ያ አብሬ ከዘይቱ ጋር እንደዚህ ጠብሰውና የቲማቲም ድልህ ነው የምጠቀመው እኔ። ያው ድልህ ከሌላችሁ ወይ መጠቀም ካልፈለጋችሁ ቲማቲምም ያው በደቃቁ ከትፋችሁ ቲማቲምም መጨመር ይቻላል። ከዛ ድልሁን እንደዚህ አብሬ አቁላለዋለኝ ከሽንኩርቱ ጋር የተወሰነ። በነገራችን ላይ ድል ሲቁላላ ከሽንኩርት ጋር የሆነ ማርማር የሚለው ነገር ይጠፋል እና ቆንጆ ነው። ምንም አይነት ምግብ ከላይ ከምንጨምር አብረን እንደዚህ ብናበስለው ተመራጭ ይመስለኛል። እኔ ስሰራው እንደዛ ለውጥ ስለማይበት ማለት ነው። እዛ ትንሽ ከተቁላላ በኋላ ያው ያዘጋጀሁትን አጥቤ አዘጋጅቻለሁኝ። ቂንጬውን እንጨምራለን ማለት ነው። ይሄው እንደዚህ አጥቤ አጥልዬ አዘጋጅቸዋለሁኝ። አንድ ኩባያን የተጠቀምኩት ያው ይበዛል ቂንጬ ሲሰራ እንደሚታወቀው እና ያው ለሁለት ሰው ምሳ በቂ ነው፣ እንደውም ይተርፋል። ከዛ አብሬ ትንሽ እንደዚህ ጠብሰዋለሁኝ። ጨው ጨምራለሁ። ከዛ ትንሽዬ ቆንዶ በርበሬ ብላክ ፔፐር ወይ ብላክ ፔፐር ማለት ነው። ከዛ የፈላ ውሃ ያው አንድ ኩባያ ነው። ቂንጬው ሁለት ኩባያ አደርጋለሁ ማለት ነው። ትንሽ ቂንጬ ያው እንደ ሩዝ አይደለም፣ ትንሽ ይፈልጋል ሰዓት፣ የተወሰነ ያው ውሃም ይፈልጋል። ሩዝ ቢሆን ወዲያው ስለሚበስል ያው ቂንጬም ይበስላል፣ ግን ውሃ ትንሽ ይፈልጋል። ለዛ አንድ ኩባያ ካረግን ሁለት ኩባያ ውሃ ነው ማለት ነው። እና ይኸው እንደዚህ ከተንተከተከ በኋላ ጋዙን መጨረሻው ላይ ቀንሼ ውሃው ቀስ እያለ እየተንተከተከ እንዲያበስለው አደርጋለሁኝ ማለት ነው። ከዛ ይኸው በዚህ መልኩ ውሃው አልቆ መጦ እናየዋለን ማለት ነው። ደርሷል እንደዚህ
ይኸው በስሏል። ምንም የሚቀር የለም። ትንሽዬ ምጥጥ እንዲል ግን ጋዙን አጥፍቼው እዚሁ ላይ ትወዋለሁኝ ማለት ነው። እና ያው ከትንሽ ከቆየ በኋላ ያው ለውጡን ታዩታላችሁ። እዚሁ ላይ ትቸው አሁን ምጥጥ ብሎ ፍርፍር ብሎ ቆንጆ ቂንጪ ወጥቶታል ማለት ነው። ይውላችሁ ይህን ይመስላል። ያው ማባያ ከጎኑ ሰላጣ በጣም ቆንጆ ነው። በእርጎም ይበላል። ያው ግን አሁን ጾም ላይ ስለሆነ ሰላጣ በሰላጣ እንደዚህ ሰላጣ ቅጠል ይሄና አቮካዶን ያዘጋጀሁት ለዛሬ ያው ያለኝም ቤት ውስጥ ማለት ነው ሁለቱ ናቸው። እና በጣም የሚጥም በቃ የአቮካዶ ሰላጣ በጣም ጣፋጭ ነው። የአቮካዶ እንደዚህ ቆራርጬ የሰላጣ ቅጠሉ ላይ አድርጌ ከዛ ሎሚ ጨምሬያለሁ ያው እንደሚታወቀው። እና ጨው ከዛ ዘይት የሰላጣ ዘይት ማለት ነው። እዛ በቃ ኖርማል መቀላቀል ነው። በጣም በጣም ነው የሚጣፍጠው በአቮካዶ ሰላጣ። ያው በፊት ዝም ብዬ ያሉኝን ቤት ውስጥ ነው የምጠቀመው የነበረው እና በአቮካዶ ግን በጣም ሌላ ሌላ የሆነ ቴስት ነው ያለው እና ሞክሩት እናንተም። እንደገና ቂንጬ ደግሞ ያው ከቂቤ ውጪ ወይ በአትክልትና ወይ በዚህ መንገድ ነው ብላክ ፔፐር ነው የተጠቀምኩት ለሰላጣው። እዚህ ጋር የቁንዶ በርበሬ እና ይህን ይመስላል። ያው ስለተከታተላችሁኝ በጣም ነው የማመሰግነው። ያው እንግዲህ አዲስ የሆናችሁ ቻናሌን ከወደዳችሁ ሰብስክራይብ በማድረግ የደወሏን ምልክት በመጫን በየጊዜው የሚጠቀው ነገር እንዲደርሳችሁ ማለት ነው። ያው ገበታ ላይ ለማቅረብ ያው እንደ ሁልጊዜው በሳህን እንዲጎድጎድ ባለ ሳህን ላይ ቂንጬውን አድርጌ ሳህኑ ላይ አድርጌ እንደዚህ በቅርጽ ለማውጣት ለውበቱ ነገር ነው እና ይህን ይመስላል። ያው ሰላጣውን አስቀምጫለሁ እዚህ ጋር። አቮካዶ ግማሹ ከሰላጣ ላይ የተረፈ አቮካዶ ነበረ። ያው ለቫራይቲ ትላላችሁ። ይህን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቆንጆ ቪዲዮ እስከምንገናኝ ቸርን ሰንበት፣ መልካም ጊዜ።